ሰላም ሰላም ከሰበዝ ጋር ስለሆናችሁ እናመሰግናለን። የኦሮሚያ ክልል ብልጽግና ፓርቲ አቶ ለማ መገርሳን፣ ዶክተር ሚልከሳ ሚደጋንና ወይዘሮ ጠይባ ሐሰንን በፓርቲው ወስካላቸው ኃላፊነት ማንሳቱን ዛሬ አሳውቋል። የኦሮሚያ ክልል ብልጽግና ፓርቲ ለሁለት ቀናት ዝግባዩን ካደረገ በኋላ ሶስቱ የብልጽግና ፓርቲ የማዕከላዊ ኮሚቴና የሥራ አስፈጻሚ አባላትን ማገዱን አሳውቋል። ፓርቲው የጉባኤው መጠናቀቅ ተከትሎ በሰጠው መግለጫ የአቶ ለማ መገርሳ፣ የዶክተር ሚልከሳና የወይዘሮ ጠይባ ሐሰን የመታገድ ምክንያትም አብራርቷል። ቦሮምኛ ተቀረበው የጉባኤው ማጠናቀቂያ መግለጫ ላይ ይህንን ጉዳይ የተመለከተውን መርጠን ወደ አማርኛ መልሰናል። እንድትከታተሉት እንጋብዛለን። ገማብራቲን ረኮኒ ኬሶኬኛ ሞጅራ ረኮን ኬሶኬኛ ጅሩ ኬሳ ሌላው በእኛው በውስጣችን ያለ ችግር ነው። የመጀመሪያው ዋልታ ረገጥነት እዚህም እዚያም የማለት ነገር አለ። ከላይ እስከታች ድረስ ይህ ችግር አለ። በዚህ በኩል ከክልል ከዞን ከከተማ ጀምሮ እስከ ቀበሌ ድረስ ግምገማ ተደርጓል። የማጽዳት ስራም ተሰርቷል። ይህም ተጠናክሮ የሚቀጥል ነው የሚሆነው። ሁለተኛው ከክልል ጋር የተገናኘው ነው። ኦሮሞ የሰውን ነገር አይወስድም። ባህላችንም አይደለም። ትናንት በሌላው ላይ ስንጠላው የነበረውን ነገር ዛሬ በእኛ ላይ መሆን የለበትም። በዚህ በኩልም እየተሰራ ነው። ከዛ ውጭም ተጨባጭ የሆነ ውጤትን የማምጣት ችግርም ተገምግሟል። ለውጥ ከማምጣት ይልቅ በማውራት ብቻ መኖር የመፈለግ ነገር ትክክል እንዳልሆነም ተገምግሟል። ከዚህ በመነሳት በተለያዩ አክባቢዎች ላይ ግምገማ በማድረግ ችግር በተፈጠረባቸው ቦታዎች በወረዳ ደረጃ 800 ሰዎችን የማጽዳት ስራ ሰርቷል። በዞንና ከተማ ደረጃም 117 ኃላፊዎች ተነስተዋል። ከታች ብቻ ሳይሆን ከላይ ያለው አመራርም በደንብ ታይቷል። በዚህም 3 የማዕከላዊ ኮሚቴ አባላት ታግደዋል። የመጀመሪያው ጓድ ለማ ናቸው። ጓድ ለማ የታገዱበት ምክንያት ከዚህ ቀደም ሐሳባቸውን በሚዲያ በመግለጽ ይታወቃሉ። ከዛም በኋላ ከሥራ አስፈጻሚዎች ጋር ከተመካከሩ በኋላ ትክክል አይደለም ይቅርታ ማድረጉልኝ ብለው ነበር። ከዛም ወደ ሥራቸው እንዲመለሱ እንቅስቃሴም ነበር። ይሁን እንጂ በብልጽግና ፓርቲ የሥራ አስፈጻሚዎች እንዲሁም ባላቸው ውክልና ሊገኙ በሚገብኝባቸው ቦታዎች ላይ ድምጻቸውን ሊያሰሙ ሲገባ ተደጋጋሚ ጥሪ ቢደረግላቸውም ባለመገኘታቸው፣ ይህ ደግሞ በፓርቲው ሕገ ደንብ መሰረት ትክክል ስላልሆነ የኮንፈረንሱ ተሳታፊዎች ጉዳዩን ከመከሩበት በኋላ ጓድ ለማ ለሰሯቸው ሥራዎች ላመጡት ለውጥ ትልቅ ክብር ቢኖራቸውም ማንም ሰው ከፓርቲው በላይ ስላልሆነ በዲሞክራሲያዊ መንገድ ሐሳባቸውን መግለጽ ሲችሉ ስላላደረጉ በዚህ መልኩ መቀጠል ስለማይቻል ለጊዜው ታግደዋል። ችግራቸውን አስተካክለው ወደ ሥራ ለመመለስ ዝግጁ ሲሆኑ ለመመለስ ፓርቲው በሩ ክፍት መሆኑንም በደንብ ተነጋግረንበታል። ሌላኛው ዶክተር ሚልከሳ ሚደጋ ናቸው። እሳቸውን በተለያየ ጊዜ እንዲሳተፉ ጥሪ ቢደረግላቸውም አልተገኙም። በተለያየ ጉዳይ ላይ ያላቸው ልዩነትም በውስጥ ከመነጋገር ይልቅ ወደ ውጪ ማውጣትን ስለመረጡ በተለይ በሥራ አስፈጻሚው የሚጸድቅ ቢሆንም የኮንፈረንሱ ተሳታፊዎች እሳቸውም ለጊዜው እንዲታገዱ ወስነዋል። ሶስተኛዋ ወይዘሮ ጠይባ ሐሰን ናቸው። ኃላፊነታቸውን በተለያየ መንገድ ሲወጡ ቢቆዩም እሳቸውም በተለያየ መድረክ በበርካታ አባላት በተለይ ችግር በተፈጠረባቸው አካባቢዎች እጃቸው አለበት በሚል ስማቸው ስለተነሳ ከግጭቱ ጀርባ እጃቸው ሳይኖር አይቀርም የሚል ጥርጣሬ ስለበረታ ጉዳያቸው ታይቶ እስኪረጋገጥ ድረስ ከሥራ አስፈጻሚ አባልነታቸው እንዲታገዱ ተወስኗል። ወጂ ወልቀበቴ መቃንሳኒ በልና ነው አንቀውፍ ለምን ባይ ኢንሲ ሚሴንሲ ፊ ቃምኒ መረቱስ ወልተጂ ገረገራ ረቲስ ኢጀ አርካ ሆያ ጀላቲን አርካ ኬሳ ቀቡ ከራጅ ሙሸኪን ዋን ኡማሚፍ ዲሚ ሳኒ ቁልቁላየማ አቤከሙት ኢሳኒስ ኮሪ ውጅራዎች ይፍቱ ኮናራ አካ ጣበተን ተይጅራ